እሺ ዛሬ ፓርት 2 የባንክ ጥያቄዎች ዘን መጥተናል። እያንዳንዱን እንሰራለን። ባለፈው ፓርት 1 ሰርተናል። አሁን ደግሞ ፓርት 2 እናያለን ማለት ነው። ፓርት 2 ቀጥታ ወደ ጥያቄ ነው የምንገባው። ፓርት 2 እዚህ ጋር የመጀመሪያው ጥያቄ ምንድን ነው የሚለው the average weight of 8% increase by 2.5 kg when new person come in place of them weighing 65 kg. What is the weight of a new person? ምንድን ነው የሚለው የስምንት ሰዎች ክብደት 2.5 ጨመረ። አንድ አዲስ ሰው በ 65 ኪሎ ግራም በሚመዝነው ቦታ ሲመጣ ነው ያለን ማለት ነው። ስለዚህ አሁን ይሄን እንደዚህ ስናየው ማለት ነው ዊዘት ፎርሙላ በቀላሉ ለመስራት ከፈለግን ምንድነው እናደርገው? አቨሬጅ ማለት ለብዛቱ የተካፈለ ነው። ስለዚህ 2.5 ማለት ለ8 ተካፍላ የመጣ ይጨምረው ለ8 ተካፍላ የመጣ ነች አይደል? እያንዳንዱ ላይ 2.5 ተጨምሯል ማለት ነው። 2.5 ለ8 ተካፍላ የመጣ ነው ማለት ነው። ስለዚህ በ8 እናባዛለን 2.5ን 20 ይመጣል። ከዛ 65 የሚመዝነው 65 ኪሎ ግራም የሚመዝነው ሰው የተተካው ሰውዬ ነው ማለት ነው። 20 ኪሎ ግራም ይበልጥ። ስለዚህ አዲስ የተተካው ሰውዬ 65 ሲደምር 20 እኩል ይሆናል 85 ነው የሚመጣው ማለት ነው። ወይ ደግሞ x - x ማለት አዲሱ ሰውዬ ወይ ደግሞ ኪሎ የአቨሬጁ 2.5 እንዲጨምር ያደረገው ሰውዬ ቢሆን እሱ ላይ 65 ስንቀንስ እናካፍለው ለ68 እኩል ይሆናል 2.5 እኩል ይሆናል ይህን ስናዟዙሮ እቺ 8 ወደዛ ክሪስ ክሩስ ፎርሙላ ተጠቅመን ማለት ነው ስንት ይመጣል? 20 ይመጣል። ኤክስ ኢኳል ቱ 85 ማለት ነው። ስለዚህ ምን ይሆናል ማለት ነው? 85 ይሆናል ማለት ነው። በፎርሙላው በዚህ መልኩ መስራት እንችላለን ማለት ነው። ስለዚህ መልሱ እዚህ ጋር ሲ ይሆናል ማለት ነው። ሲ ነው ማለት ነው መልሳችን በአሰራር ያመጣ ነው ማለት ነው። ስለዚህ ምስጠው ላይ 85 አለ። 85 ላይ አስገብተን ማረጋገጥ እንችላለን ከፈለግን ማለት ነው። እያንዳንዱን ኪሎግራማቸውን ፈልገን ካገኘን በኋላ ማረጋገጥ እንችላለን። ስለዚህ መልሱ ይሄን ይመስላል ማለት ነው። ወደ ቀጣዩ ስናልፍ ደግሞ ሁለተኛ ጥያቄ ይሄ ደግሞ የአካውንቲንግ ጥያቄ ነው። ይሄ ጥያቄ ነው አቶ አበበ ባይስ አን ኦልድ ሪፍሪጅሬተር 4700 ለማስጠገን እንደ ስፔንድ ብር ዚስ 800 ኦን ኢትስ ሪፔር if he sells the refrigerator for 5800 what is gain? ምን አተረፈ ነው? 10% አተረፈ ነው። አበበ 4700 ብር ፍሪጅ ገዛ፣ አሮጌ ፍሪጅ ገዛ እና ለማስጠገን 800 ብር አወጣ። አንድ ላይ ወጣው ስንት ይሆናል ማለት ነው? መደመር ነው። ከዛን አስጠግኖ ከጨረሰ በኋላ 5800 ብር ሸጠው ምን አተረፈ ነው የጠየቅነው ማለት ነው። ስንት አተረፈ? ስንት ፐርሰንት አተረፈ የጠየቅነው? ስንት ፐርሰንት አተረፈ ነው? ፍሪጁን የገዛው አሮጌ ፍሪጁን የገዛው 4700 ነው። ለማስጠገን የወጣው 800 ነው። እኩል ይሆናል አንድ ላይ ስንደምረው 5500 ይሆናል። የሸጠው ደግሞ 5800 ነው። ስንት አተረፈ ማለት ነው? 300 ብር አተረፈ ማለት ነው። 300 ብር
ካተረፈ ስንት ፐርሰንት አተረፈ ወደ ፐርሰንት መቀየር ነው ያውጣው ወጪ 5500 ነው ግን x እንልና እኩል ይሆናል ምክንያቱም ያውጣው ወጪ ካውጣው ወጪ ላይ ስንት ፐርሰንት አተረፈ ነው 300 ሊያገኝ ይችላል ነው ስለዚህ አሁን እቺን ፐርሰንት ማባዛ ነው 5500 x by x percent ማባዛ ነው x percent እናባዛው 5500 ኩሎንም x percent ኩሎንም 300 ሲል x is equal to 300 300 ሲካፈል ለ5500 x is equal to ስንት ይሆናልን ስናካፍል 300 ለ 55 0.0.0.54 = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5% = 5%
ማለት ነው። ወደ ቀጣይ ጥያቄ ስናልፍ ጥያቄም ትንሽ ማስተዋል የሚጠይቅ ጥያቄ ነው። ምንድን የሚለን አቨሬጅ ኦፍ 5 ኮንሴኪዩቲቭ ፖዚቲቭ ኢንቲጀር ኢዝ 27 ኢፍ ዋን ነምበር ኢዝ ኤክስክሉድድ አቨሬጅ ቢካም 25 ዋት ኢዝ ኤክስክሉድድ ነምበር የተባለ ነው። ይሄ 27 ሲባዛ በ5 ሲቀነስ 5 ሲባዛ በ4 ነው የምናደርገው ማለት ነው። ምክንያቱም ኤክስክሉድ የሆነውን ነምበር ለማግኘት አንድ ነምበር ነው የተቀነሰው። 27ን አቨሬጁ 27 እስከሆነ ድረስ 27ን ሌሎቹ ቁጥሮች ሊኖሩ ይችላሉ ተከታታዮቹ፣ አቨሬጁ ግን 27 ነው። 27ን በ5 አባስተን ሲቀነስ 25 ሲባዛ በ4 ነው የምናደርገው። ስለዚህ 27 በ5 135 ሲቀነስ 25 ሲባዛ በ4 100 ይሆናል። ስለዚህ ከ135 ላይ 100 ስንቀንስ 35 እናገኛለን። ስለዚህ መልሱ ቢ ነው ማለት ነው። እዚህኛው ላይ የሚያልገባችሁ ጥያቄ ካለ ሰብስክራይብ አድርጋችሁ ቻናል ጥያቄያችሁን ኮሜንት ላይ ማስቀመጥ ትችላላችሁ ማለት ነው። ሁሉንም ከዚህ በፊት የሚለቅኳቸው ፓርት ዋን ላይም ሊሆን ይችላል። ያልገባችሁ ነገር ካለ መጠየቅ ትችላላችሁ ኮሜንት ላይ። አሁን ወደ ጥያቄ ነው የምናልፈው። ጥያቄ ፍሩት ሴለር ሀድ ሰም አፕልስ ሂ ሴልስ 40% ኦፍ አን አፕልስ ኤንድ ስቲል ሂ ሃዝ 420 አፕልስ ኦሪጂናሊ ሂ ሃድ ይተባል ሲጋ በጣም ማስተዋል የሚጠይቅ ነው። ምንድን ያለን አፕል የሚሸጥ ሰው ያለ ከዛ ካለው አፕል ላይ 40%ን ሸጦ አሁን እጁ ላይ ያለው 420 አፕል ነው የሚቀረው ማለት ነው። 40%ን ሸጧል፣ 40% ይቀራል ማለት ነው። 60% ይቀራል ማለት ነው። ስለዚህ 420 60% ነው ማለት ነው። የሸጠው 40% ነው። ግን አሁን እጁ ላይ የቀረው 420 አፕል ስንት ችግር ነው መጠንቀቅ ያለብን? የሸጠው 40% ነው። እጁ ላይ ደግሞ በቁጥር ያለው አሁን የቀረው 420 አፕል ስንት የሚቀረው ማለት ነው። ኦሪጂናል ሂ ሀድ ምን ያህል ይቀረዋል
መጀመሪያ ስንት ነበረው ነው የተጠየቀው ማለት ነው። ስለዚህ የሸጠው የኤክስን 60% ነው። ሂሴልስ 40% ነው። ይሄ ማለት ያልሸጠው ስንት ነው ማለት ነው? 60% ይሆናል ማለት ነው። ምክንያቱም ከ100% ላይ 40% ስንቀንስ። ስለዚህ ኤክስ አሁን 420 የተረፈው X% of X ይሸጠው የኤክስን 60% ነው ማለት ነው። ስለዚህ X ሲባዛ 0.6 equal to 420 የተረፈው ማለት ነው ያልተሸጠው። ስለዚህ 420 ለ0.6 ካልኩሌተራችን እንዳካፍለው 700 ይመጣል ማለት ነው። ስለዚህ መልሱ B ይሆናል ማለት ነው። B ይሆናል ማለት ነው። ታችም B ነው። ይህም ማስተዋል ጥያቄ ነው እንጂ ብዙ የሚከብድ ጥያቄ አይደለም። ይሄ እዚህ ላይ ቅር ያላችሁ ነገር ካለ ቻናሉን ሰብስክራይብ በማድረግ ጥያቄያችሁን መጠየቅ ትችላላችሁ ማለት ነው። አሁን ወደ ቀጣዩ ጥያቄ ነው የምንሄደው። ቀጣዩ ጥያቄያችን ይህም ክሬዲት አወሩ ወይ ደግሞ ክሬዲት እንዴት ይሰራል የሚለውን ጂፒኤ እንዴት ይሰራል የሚለውን ነው ምና ጂፒኤ እንዴት ይሰራል የሚለውን ነው ምና እዚህ ጋር ጂፒኤ ማለት የተማሪዎች መጨረሻ ላይ ያመጡ ግሬድ በግሬድ ክሬዲት አወሩ ተባዝቶ ተደምሮ ተካፍሎ የምናገኘው ጂፒኤ ነው የሚባለው ማለት ነው። እዚህ ጋር አንድ ነገር ማወቅ ያለብን ደግሞ ተጨማሪ ምንድን ነው ያገኘ ማለት አንድ ተማሪ አራት ማለት ነው። ቢ ማለት ደግሞ 3 ነው። ሲ ማለት ደግሞ ይህንን ይታወቃል። ሲ ማለት 2 ነው። ዲ ካገኘ ደግሞ 1 ነው። 1 ማለት ነው። ከዛን ክሬዲት አወሩ ያገኘው ትምህርት ስንት ነው የሚለውን እናይና ለምሳሌ ክሬዲት አወሩ 3 ከሆነ 3 ሲባዛ 4 እናደርጋለን። ቢ ክሬዲት አወሩ ያመጣው ግሬድ አሁንም ክሬዲት አወሩ 2 ከሆነ 2 ሲባዛ 3 ነው የምናደርገው ማለት ነው። ይህን ከያዛችሁ በኋላ ቀጥታ ወደ አሰራሩ ነው የምንሄደው። ኢፍ ኤ ስቱደንት ስኮር ቢ ፎር ኤ ክሬዲት አወር ቢ ያመጣው ትምህርት ክሬዲት አወሩ 4 ነው። ስለዚህ አራት ሲባዛ 3 ሲደመር ኤ ያመጣው ደግሞ 2 ክሬዲት ያለውን ትምህርት ነው። ኤ ስንት ብያቸዋለሁ? ኤ ማለት 4 ነው ብያለሁ። 2 ሲባዛ 4 እናደርጋለን። አራት ከዘን ሲያመጣው 3 ክሬዲት አወር ያለውን ትምህርት ነው። 3 ሲባዛ 2 እናደርጋለን ማለት ነው። 3 ሲባዛ 2 እናደርጋለን። ከዛ እነዚህን አባዝተን መደመር ነው። 4 ሲባዛ 3 12 ነው። 2 ሲባዛ 4 8 ነው። 3 ሲባዛ 2 6 ነው። ስለዚህ 12 ሲደመር 8 20 20 ሲደመር 6 26 ከዘን ኦቨር ክሬዲት አወሮቹን መደመር ነው። ክሬዲት አወሮቹ 4 ሲደመር 2 ክሬዲት ሲያለን 2 ክሬዲት 3 ክሬዲት ይችኛው 3 ሲያ ደምረን ለዚህ ማካፈል ነው ማለት ነው። ስለዚህ 26 ሲካፈል 9 እኩል ይሆናል 2.89። ይህን ስናጠቃቀው 2.88 ሲጠቃቀው 2.89 ያመጣው ማለት ነው። ስለዚህ መልሱ ኤ ነው ማለት ነው። እዚህ ላይም ያልገባችሁ ነገር ካለ ቻናሉን ሰብስክራይብ አድርጋችሁ ኮሜንት ላይ ያልገባችሁን ጥያቄ የኔ ጥያቄ መጠየቅ ትችላላችሁ ማለት ነው። ወደ ቀጥታ ጥያቄ ቀጥታ እናልፋለን። ይህኛው ጥያቄ ደግሞ ብዙም የሚከብድ አይደለም፣ ነገር ግን እንዴት ነው የምንቆጥረው የሚለውን የምናየው። እዚህ ጋር
ብዙ ጊዜ በኛ ቁጣጥር ማለት ነው በኛ ቁጣጥር ብቻ አቁጣጥር ሁሉም ቀናት 30 ቀናት አላቸው እሱ ሁሉም ወራቶች 30 ቀኖች አሏቸው 30 ቀኖች አሏቸው ሁሉም አመት ደግሞ 365 ወይ 64 ይኖራቸዋል ማለት ነው ስለዚህ ምንድነው የምናደርገው አሁን እዚህ ጋር አንድ ወር 30 ቀን ከሆነ ሁለተኛ ወር 30 ቀን ነው ማለት ነው ስለዚህ ዛሬ ሰኞ ከሆነ አሁን የታከለው ልጅ ዛሬ ሰኞ ቢሆን ለታስባለ ሰኞ ቢሆን ከ61 ቀን በኋላ ቀኑ ስንት ይሆናል ቀኑ ስንት ይሆናል ከ61 ቀን በኋላ ስንተኛው ቀን ላይ ነው የሚያልፈው አሁን ባለንበት ሰኞ ቀን ላይ 61 ቀን ብንጨምርበት ያ ቀን ከ61 ቀን በኋላ ምን ላይ ነው የሚያልፈው ወንስዴ ላይ ነው መንዴ ላይ ነው ሳተርዴ ላይ ነው የሚለው ነው የተጠየቅነው ምን ቀን ላይ ይውላል ነው የተጠየቅነው ከ61 በኋላ ምን ቀን ላይ ይውላል አሁን እዚህ ጋር ማወቅ ያለብን ለምሳሌ አንድ ቢሆን ሰኞ ቀን አንድ ብለን ብንጀምር 30 የሚለው ሰኞን ማክሰኞን አልፎ ሮብ ነው የሚመጣው አንድ የሚሆነው ነው አሁን ሁለት ሮብ ቀን ቢውል ሮብ ቀን ቢውል ቀጣይ ሁለት የሚሆነው ሮብ ነበረ ከዛ ሮብ ሰኞን ያልፍን አርብ ቀን ላይ ነው የሚሆነው ስለዚህ 30 ቀን ስንጨምር ቀጣዩ አንድ ቀን ዘሎ ሁለተኛው ላይ ይሆናል ማለት ነው ለምሳሌ አሁን መንዴ ላይ ነው ተብለናል አሁን ያለንበት ቀን መንዴ ነው ተብለናል መንዴ ላይ ያ መንዴ ላይ ነው ተብለናል ስለዚህ 30 ቀን ሲጨምር 30 ቀን ቀጣዩ ለምሳሌ ቅድም እንደነገርኳችሁ አንድ ለምሳሌ ማክሰኞ ለይውል ቀጣዩ ከ30 ቀን በኋላ የሚመጣው አንድ ማክሰኞ ነበር ያሁኑ ሮብን ያልፈና ሐሙስ ላይ ይውላል ማለት ነው ስለዚህ በዛ መሰረት መቁጠር እንችላለን አሁን ሰኞ ነው አሁን ያለንበት ሰኞ ላይ ነበር ያለነው ከ61 ቀን በኋላ እንደዚህ ነው እስቲ 30 እንጨምርበት መጀመሪያ ቀጥ የመጀመሪያውን 30 ስንጨምር ማክሰኞን አልፎ ሮብ ላይ ይውላል ማለት ነው የመጀመሪያው 30 ስንደምርበት ሮብ ላይ በኋላ ከዛ አሁንም ሮብ ላይ አሁንም ሌላ 30 ስንጨምር 61 ቀን ስለተባለ ማለት ነው 30 ስንጨምር ሐሙስን ያልፈና አርብ ይሆናል ማለት ነው አርብ አርብ ላይ በኋላ 60 ቀን ሲሆን ዛ አንድ ቀን ተቀራለች 61 ቀን ስለሚለን 61 ቀን አሁንም አርብ ላይ ነበር አንድ ቀን እዛ ላይ ሲጨምር ቅዳሜ ላይ ይሆናል ማለት ነው ስለዚህ ሲ ይሆናል ማለት ነው ማለት ሲ ይሆናል ማለት ነው ማለት ሲ ይሆናል እንዴ ማቆጣጠሩ እናልባት ተቀበላችሁ ጠይቁኝ ቻናል ላይ ቻናሉን ሰብስክራይብ በማድረግ ኮሜንት ላይ መጠየቅ ትችላላችሁ የኔ ጥያቄ መጠየቅ ትችላላችሁ በግል ደግሞ በዛ ላይ በዩቲዩብ በቪዲዮ አሳይቻል ከማላችሁ ካላችሁ ስልካችሁን ኮሜንት ላይ አስቀምጡልኝ ደውዬ ለማስረዳት ሞክራለሁ ማለት ነው ይህን ይመስላል ፓርት 2 ይህን ይመስላል እዚህ ላይ ይህን ያልገባችሁ ጥያቄ ካለ ኮሜንት ላይ አስቀምጡልኝ እስካሁን ያቀረብኩት ላይ ጥያቄ ካላችሁ ፓርት 2 ላይ ካሉት ጥያቄዎች ውስጥ ካሳይኋችሁ ያልገባችሁ ነገር ካለ ኮሜንት ላይ ሰብስክራይብ በማድረግ ቻናሉን ጥያቄያችሁን ማስቀመጥ ትችላላችሁ እንደገና ያልሰራው ጥያቄ እንዲሰራላችሁ የምፈልጉት ያልገባችሁ ጥያቄም ካለ ኮሜንት ላይ መጠየቅ ትችላላችሁ ማለት ነው ቻናል ግን ሰብስክራይብ ማድረግ እንዳትረሱ ላይክ ሼር ለጓደኞቻችሁ ማጋራት እንዳትረሱ
ለዛሬ ይህን ይመስላል። መልካም ጊዜ ይሁንላችሁ።